ሃይማኖት ፈጥረህ እንኳን ቢሆን አቁመውና ወደ ደንነትና እንኳንና ሃይማኖት አለኝ ብለህ ልትከራከር እንኳን የናንተ ሃይማኖት የኛ ለነባባል ማተም ያስፈልጋ ዝም ብሎ ከመሬት ተነስቶ የሆነ ሃይማኖት መጠሪያ ስላለክ ያ ሃይማኖት ረጅም ዘመንና እድሜ ስለቆጠረ በዛ ሃይማኖት ውስጥ በስያሜ መከላከል አድን ሐዋርያ አባት ስላለ ፓስተር አባት ስላለ አትድን አሁን አንዳንድ ሰዎች ሶሻል ሚዲያ ላይ ጌታን ተቀበሉ ብላችሁ አትስበኩ ኦሬዲ ጌታን ተቀብለዋል ነከሌ ሃይማኖት ጌታ የላቸውም ብላችሁ አታስቡ ጌታ አላቸው እናትየው ካለች ልጇ ይኖራል ሲሉን ሰማን ወንድሜ እንኳን ስለነሱ ስላንተም ራሱ ጥያቄ አለ መዳን ለአንተ እንጂ ወንጌል ለከሌ አትስበክ ልትል አትችልም ጌታ በድርጅት አይሰጥም እኛም በድርጅት አልተቀበልነውም ለዚህ ነው በየጉባኤያችን ጌታን የምትቀበሉ እየተባለ ሰዎች በግላቸው እጃቸውን አንስተው ይወስኑ እንደሱ ባይሆን ኖሮማ እኛም ጌታን ባልተቀበልን ነበር ለምን እኛም ከነሱ አንዱ ስለነበርን ይገባችኋል የምለው ለምን ተቀበልን ሃይማኖት ስላልነበረን ነው እንዴ ተቀበልነው ድሮም ጌታ ነበረን ከዛ በኋላ አሻሽለነው ነው እንዴ በሃይማኖት ውስጥ ትልቅ ድርጅት ቢመሩ ከፍተኛ ፖዚሽን ላይ ያሉ ሰዎች የሆነ ጊዜ ጌታን ይቀበላል ሃይማኖት ቤት ይባረራል ለምን ወጡ ከሃይማኖት ቤት ሲባል እኮ በዛ ሃይማኖት ከፍተኛ ፖዚሽን ላይ ደርሰው ነበር ነገር ግን ለምን ወጡ ለምን ተሰደዱ ለምን ተገደሉ ለምን መከራ ገጠማቸው ተብሎ ሲጠየቅ ቀላል ወንጌል ብርሃን ሲበራልን ወንጌል በልብ የሚበራ ጉዳይ በልባችን ምን ያለ የበራ በጨለማ ብርሃን ምን ይበል ይብራ ያለ ማነው እግዚአብሔር ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና አጥያተኞች ሆነው የአምላካችንን ጸጋ ወደ ሲሰኝነት ይለውጣል ጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳል ማንን ነው የሚክዱት ብቻውን ያለ አዳኛችን ከጎኑ ወደ ላይም ወደ ታችም የለም እናትም አባትም ምናምንም የለው ይሄድና አብራው ያለ አንበብ የለም አይሰራ ትውልዱን ልቀቁ አርነት ይውጣ ክርስቶስ ኢየሱስ ብቻ ነው አዳኝ ሌላ የሚያድን ማንም የለ ለአንተ ቤዛነት ደሙን ያፈሰሰ ሌላ የለ ከአንተ የሃይማኖት የመጽሐፍ የትውልድ ታሪክና ትረካ በላይ አይሁዶች ብዙ ትርክት አላቸው ሐዋርያትን ያስቸገሩ ወደ ትውልዶች ተረትና ታሪክ እያደመጡ እምነትን እንዳይክዱ አንዳንዶችን ምን ትል ዘንድ ትገስ ዘንድ በዛ ትቀመጥ ለመንኩ ይላል ዛሬ አንተ ታሪኬ ብለህ ያስከው በላይ አይሁዶች ብዙ ታሪክ አላቸው ግን ለወንጌል እንቅፋት ነው የሆኑት ወንጌል ኢየሱስ ብቻ ነው በሰው ፊት የሚመሰክርልኝ አይደለም ያለው በአባቴና በመላእክት ፊት ምን ላለ እመሰክርለታል ኢየሱስ ስላለ በሰው ፊት ቆመን ኢየሱስ ጌታ ነው ከሙታን ምን ብሏል ተነስቷል ኢኮኖምነታችን ዲክሌር ያደረግን ይሄንን ደግሞ ሰዎች ሁሉ ሊያደርጉት ይገባል